Let us all unite and celebrate together. كنجز تسابا اسكتك لاي منشتر ابي احمد يشي آمتاتي ايتيوبيا ديبلوماسا ويقزو كااند تازاسر تاكماش توال جنانوان ايتيوبيا بطالاك انتوالك يغلطة اوداري بساينسي موزيم لأييتا كفتونوال دقاشو وچ قدائي منشتير اسكراميون يا ايتيوبيا يوچ جنانيون تاريكن بزمن قدم تكتل سدرو يا ايتيوبيا ديبلوماسي اياسكو مكومانو وچ قدائي منشتير تنستو سلا ديبلوماسيا چنتوستو دقموم با اوداريو كان انس اباراكي اشاراتشو يمي تايوت آتو كتما يفرون ساينسو مالف كبارنو يزمنا ويا ايتوبيا قداميو يا ايتوبيا يوچ قدائي منشتر نبرو آتو كتما با كايدنجي با علاما يالتلايوتن يا افريكا هاگرات مريوچ يا افريكا اندن ندرجت با فيرماتشو اندي مسررتو يمي تاكامينا تجاو توال توبيا كفتنيا مينا اند تجاو تيچ ميا سايونو يهي سند ያው በማስተባበር እንግዲህ ከፍተኛ ስራ ተሰርቷል ማለት በአማርኛም ጭምር ነው ይሄ በእጅ ተጻፈ ያአቶ ከተማ ይፍሩ 3 ወንድ ልጆቻቸው በሳይንስ ሙዚየም የተከፈተውን የውጭ ጉዳይ ሚኒስቴር የኢትዮጵያ የዲፕሎማሲ ሳምንት አውደሪ በመጎብኘት ሳሉ አግኝተናቸዋል يه تاريخاوي فيرما اون كمهونو اسك الدمو عندن تقوام ممسرت يمياس جلوننا مريوش سيمتو يمي ويا يوبتن اجندا بمقرز مجشو هنيتان فترو ترتاچو اون هونو درجتو تمسررت يشارتروم يا مارينيا قوانقواقج انهو بزيال لن يامي اساين من دنو ديلو چوا گروچ سووچ يا مارينيا نبو ميانا بو تيتيبا ديلگشن بچانو كن تيتيبا تلق مينا عندنا برات امنت منورون نمي اسايو قصوچو لاي فرمو መጨረሻ ላይ ነው መሪዎች የፈረሙት ማለት መጨረሻ ገጹ ላይ እሱን አላቅም ነበር የዚህ መኖሩን እቺ በጣም ሚደንቅ መዝገብ ነው በጣም የአፍሪካ አንድነት ድርጅትን በመመስረት በኩል አቶ ከተማ ወይም ደግሞ አባታቹ ምን አይነት ሚና ነው የነበራቸው እንዴት ነው የምትገልጿቸው እስቲ በዛን ሰዓት ያው ውጭ ጉዳይ ሚኒስትር ነው በመሆኑ የኢትዮጵያን ፎረን ፖሊሲ የሚመራው እሱ ነበር ትልቁ ደግሞ ሌላው ነገር ምንድነው የሱም ስራ ስኬታማ እንዲሆን የተቻለው ንጉሰ ነገስቱ ሐሳቡን ስለተቀበሉ እናቱን በዛን ሰዓት ሳቸው ያልተስማሙት ነገር ምን ነገር ሊሆን አይችልምና ይሄ ደግሞ የሚያሳየው ንጉሰ ነገስቱን ፕሮግሬሲቭ መሆናቸውን በዛን ሰዓት እንዲህ አይነት ሐሳብ ከአፍሪካ ወንድመቶቻችን ጋር ጣፋንታችን ከአፍሪካኖች ጋር ነው ሲል ሳቸውም ተቀብለው ይሄን የተቀደሰ አላማ በመደገፋቸው ትልቅ ደግሞ ሳቸውም ምስጋና ይገባቸዋል ዶክተር ኳሜ ንክሩማ የፈጠሩት ካሳብላንካ ግሩፕ የሚባለው ከዛ ደግሞ እሱን በመቃወም ሞንሮቪያ ቡድን የሚባል ተፈጥሮ ያ እንግዲህ ስምምነት አልነበረም አቶ ከተማ የሰራው ትልቁ ስራ ነሱን ሁለቱን አስታርቆ አዲስ አበባ እንዲመጡ በማድረግና የአፍሪካ አንድነት ድርጅት እንዲመሰረት ከዛም አልፎ ተርፎ ደግሞ ድርጅቱ እዚ እንዲሆን ትልቁን ሚና የተጫወተ ሰው ነው ዛሬ ይህንን ታሪክ ስትመለከቱ ከኢትዮጵያ ማልፎ በአፍሪካ ታሪክ ውስጥ ትልቅ ሚና የነበራቸውን አባታቸውን እዚህ ቦታ ላይ ደርሶ ስትመለከቱ ምን አይነት ስሜት ነው የሚፈጥርባችሁ? በአንድ በኩል በጣም ደስ ይላል እንደ ቤተሰብ ሁላችን በጣም እንኮራበት ነው ኢትዮጵያን ስም ያስጠሩ ሰዎች እነሱን ያነሳን ማወደስ እንጀምር ይሄ ደግሞ ምን ያሳየናል ከራሳችን ጋር የታረቀን ነው ብዬ ነው ማስበው ለማጣጥን ካላወቅ ወዴት እንደምትሄድ አታቆምና ትልቅ አገርና ትልቅ ህዝብ ያላት ስለሆነች በጣም ደስ ይላል አሃ የገበሬ ልጅ ተወልዶ ብዙ ቻሌንጅስ አሳልፎ አንድ ልጅ ከቀራሙለታ የገበሬ ልጅ ተወልዶ መጥቶ እዚህ ደረጃ ደርሶ ይህን መመስረት ቀላል አይደለም ይሄ ትልቅ ለኔ ደግሞ ትልቁ እንትን ይሄ ነው ሁሌ ማለመው እና መሆን አለበት ብዬ ማስበው የነበረው ምንድነው የሰሩ ሰዎች መመስገን አለባቸው በዚህ መልኩ መታየት አለባቸው ብዬ ሁሌ አስብ ነበር እና ዛሬ ይህን በማየቴ በጣም በጣም ነው ደስ ያለኝ እኔ ብቻ አይደለም ይሄ ወንድሞቼ እናቴም ጭምር በጣም ተደስታለች Mr. President we find the world today inexorably slipping ever nearer a precipice at the foot of which lurks the abyss of total destruction እንደው በቅርበት በደንብ ይሄንን ሲያድርጎ አስተውሳለሁ የምትሉት ነገር አለ በቅርበት እንደው ታላቁ ልጅ እንደው በደንብ ይሄን ነገር ነበር ሁኔ ተወልጃለሁ ግን አንስ ስለነበርኩኝ ግን ምንድነው ዋናው ትልቁ እንደሞ ሚና ቤት ውስጥ ያው እናት ያለች እሱ ያው በሰራ ምክንያት
አርፍም ነበር አገር ውስጥ ብዙ ጊዜ የለም በተለይ በተለያዩ አፍሪካ ሀገሮች መሃል ግጭቶች ብዙ ተፈጥረው ነበርና እነሱን ለማሰማት ለማስታረቅ ያንን አንዳንድ የሚሄድበት ሁለት ሶስት ሳምንት የሚሄድበት ጊዜ አለ ከዛም በላይና ያን ጊዜ ቤቱን እንግዲህ ቀጥ አርጋ ምትይዘው ያን ጊዜ እኔንም በደንብ አሳድጋኛለች እኛ አንደኛ ትልቅ አገር ነን ከዛ ደግሞ አልፎ ደግሞ አፍሪካዊ ደግሞ ሞር ትልቅ ያደረገናልና ያ ስሜት ሆነ ነው ያደግነው ስለዚህ ለዚህ ነው እኛ በዛ አይነት አሳሰብ አራታችንም ልጆች አራት ነን አራታችንም እንደዛ ነው እናንጸባርቀው ኢትዮጵያንም እንደ ሀገር سنመለከት ከራሷ አልፋ ለአፍሪካውያን ብዙ የሆነች ነች የነጻነት ምልክት የሆነች ሀገር ነች ከታሪክ መማር ታሪክ ማወቅና ታሪክ መስራት የተለያዩ ነገሮች ናቸውና እንደው ከታሪክ ተመረን የዛሬ ትውልድ እንዲህ አይነት ያሉ ትልቅ ስራዎችን ሰርቶ ለሀገር ለትውልድ እንዲያስተላልፍ እንደው መልእክት ብታስተላልፉ እንደው መቼም እዚህ ሀገር ሰው አልጠፋ ብዙ በጣም ጎበዝ ብዙ ጎበዝ ሰዎች አሉ ልጆች ወጣቶችም በሰል ያሉ ሰዎችም አሉ በጣም ጎበዝ ትውልድ ነው ያለው አሁን በፊት እኮ ከነበረው አሁን ሞር ኤክስፖዠር ብዙ ነገር የሚያቅ ትውልድ ነው ያለውና እንደ ሀገር አንድ ስንሆን ነውና በጣም እሱ ላይ ነው እንግዲህ መሰራት ያለበት ብዬ ነው ማምነው አቶ ከተማ የፓን አፍሪካኒስት አስተሳሰብ የነበረው ሰው ስለነበረ ለዛም ነው እዚህ አሁን አፍሪካ ላይ ልንሰራ የበቃ ነው እና ከሀገር አልፈን ተርፈን እና የኢትዮጵያዊነት ብቻ ሳይሆን ከዛም በላይ ደግሞ ያለውን ማንነታችንን መያዝ ይገባናል ልጆቻችን መማር አለባቸው የሺ አመታት ታሪክ እየተዘከረ የሚገኝበት የውጭ ጉዳይ ሚኒስቴር የኢትዮጵያ ዲፕሎማሲ ሳምንት አውደሪ የተውልድ ተሰስረን እያሳየ ለተወሰኑ ቀናት ይቆያል together to give the best we have to Africa